አርግዣለሁ። ምንድን ምንድን? አንዳንድ ጊዜ በመጥቆት እናትን ማጣት ያጋጥማል። ታቃለሽ መሰለኝ ሰፈራችንን ያስቸገረ ወንበዴ ነው አለች። ጨካኝ ልጅ እንዴ? ጨካኝ ልጅ ምን ላርክታ? ይሄን ካዲ ለክህደቱ የሚመጥን ቅጣት ሰጠ ተሰናብቷል። ደጋግሜ እንድትመጣ ያደረኩ ለመጨረሻ ጊዜ ላስተናግድ። እኔ ያየሁትን አየህብኝ ብሎ ገደለብኝ። ዮሴፍ ገደለው! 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 የዚህ ልጅ ጉዳይ ካቅም በላይ የሆነው እርሶ ጉዳይ ብቻ ነው። ህይወታችን ምንደመደ ነው ለኖረበት መኖራችን ነበር። አርግዣለሁ። ምንድን ምንድን? አንዳንድ ጊዜ በመጥቆት እናትን ማጣት ያጋጥማል። ታቃለሽ መሰለኝ ሰፈራችንን ያስቸገረ ወንበዴ ነው አለች። ጨካኝ ልጅ እንዴ? ጨካኝ ልጅ ምን ላርክታ? ይሄን ካዲ ለክህደቱ የሚመጥን ቅጣት ሰጠ ተሰናብቷል። ደጋግሜ እንድትመጣ ያደረኩ ለመጨረሻ ጊዜ ላስተናግድ። እኔ ያየሁትን አየህብኝ ብሎ ገደለብኝ። ዮሴፍ ገደለው! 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 የዚህ ልጅ ጉዳይ ካቅም በላይ የሆነው እርሶ ጉዳይ ብቻ ነው። ህይወታችን ምንደመደ ነው ለኖረበት መኖራችን ነበር።
ስልጤን ወስደህ ልጄን ዳግም ፈጠርልኝ አዋልደኝ አለችኝ። ጊዜው ደርሷል አታዋልደኝ። አይዞሽ ያለቀሰም ይስቅበት በችግር የተፈተነ በበረከት የሚጎበኝበት ጊዜ ይመጣል። እባክሽ ትግስትሽን በውስጥሽ አኑሪ። እኔም ልጇን በፍቅር የልጅሽን ልጅ ባለኝ ሕክምና ጥበብ ላዋልዳት አደራ ተሸክሜ ቃሌን ሰጠኋት። ለዚያም አንድ ሰው ያስፈልግ ነበር፣ ዶክተር ዲሞሲስ። እሱም ያመነ ግን የተከዳ በሕዝብ መሃል እየኖረ ብቸኛ ያፈቀረ ግን የተጠላ መስሎ በቀልን አሳዝሎ ወደ እኔ እንዲልክ አደረኩት። ልጄ በረሃብና ጥጋብ በሳትና ውሃ በክፋትና ደግነት ውስጥ ያለውን ልዩነት ካልገባህ እየራበህ በክፋት እየተቃጠልክ ትኖራለህ። እኔም የጠላኸው እንደሚያፈቅርህ የከዳኸው እንደሚያምንህ የራከው ሰው ሊቀርብህ እንደሚፈልግ አሳይቼ ለወራት አምጬ እና እኛ ሰዎች አውቀንም ሳናውቅ በስጋችን ወይም በነፍሳችን በፈጠርነው ድግ ወይም ክፉ ማንነት ጋር ታስረን እንኖራለን። ክፉ እርግማኑ ሳላውቅና ሳይገባኝ ክፉ ማንነትን እየዘራው ክፋትን ሳጭድ እንድኖር አሁን አዲስ ሆኛለሁ። ሰላምና ፍቅር እየሰጠ ደስታን ተነፍሳለሁ። ክቡራና ክቡራት እንግዶቼ፣ ደስታዬን ለመካፈል ጊዜና ሰዓታችሁን ፈይታችሁ እዚህ የተገኛችሁ በሙሉ ከፍ ያለ ምስጋናዬን አቀርባለሁ። እነሆ ለብዙ ጊዜ ስደክምበት የነበረው የምርምር ውጤት አልቆ ወደ ስራ ገብተናል። ደስታዬን ደግሞ ጥፍ ድርብ ሊያደርገው የሚችለው ነገር ተራርቀው የነበሩ ነፍሶች ዛሬ ላይ ተቃቅፈው አይናቸውም ባይናቸው ለማየት ሲጓጉ የነበሩ ጥንዶች ዛሬ ላይ ፍሬ አፍርተው ወልደው ሲስሙ ማየቴ ደስ ብሎኛል። ደስ ይበላችሁ። ማፍቀር የሚችል ሰው ዘወትር ሰጪ ነው። በመስጠት መሃል ያለውን ጸጋና በረከት ሰጪው ብቻ ነው የሚያውቀው። በመስጠት ደግሞ የከበረ እንጂ የከሰረ አላየሁም። ዘወትር እጆች ለመስጠት ይዘረጋሉ፣ እግር ደግሞ ተቀባይ ፍለጋ ይዞራል። ስለ አዳመጣችሁኝ አመሰግናለሁ።